ችግሮች ሲኖሩ መፍትሄዎች ብዙ ጊዜ ይመጣሉና ትምህርት ቤት ያሉ ተማሪዎች ፊውቸር እንዲኖራቸው አድርጓል። ወደፊት በተለያዩ የቴክኖሎጂ ሴክተሮች ላይ ጥሩ ኮንትሪቢሽን እንዲኖራቸው ማለት ነው። ጊዜውም የሚጠይቅ ነገር ይመስለኛል፣ ወደ ዲጂታሉ ዘመን እየመጣ ስለሆነ ፕሮሰሶቹ መብዛታቸው አንድን ነገር ከስር ተነስቶ ላይ እንዳይወጣ ብዙ ተጠቃሚዎች እንዲኖራቸው ምንድን ነው ማድረግ የሚቻለው? ዴቨሎፕመንት ትሬንዱ አፌክት እየተደረገ እና ጥራት ያለው የዴቨሎፐር ኮሚኒቲ እንዳይኖረን ያደርጋል። ሰላም፣ እንዴት ናችሁ? ዛሬ ስለ አፕሊኬሽን ወይም መተግበሪያዎች ነው የምንነጋገረው። በተለይም በሞባይል ስልኮቻችን ጥቅም ላይ ስለሚውሉ አፕሊኬሽኖች እናወራለን ማለት ነው። አፕሊኬሽኖች እንግዲህ ህይወትን በቀላሉና ፈጣን በሆነ መንገድ ለመምራት አስፈላጊነታቸው እየጨመረ መጥቷል። እንግዲህ በአሁን ባለንበት ደግሞ የዲጂታል ዓለም ውስጥ የቢዝነስ ስርዓቱን አፕሊኬሽኖች ለውጠውታል። የተለመዱ ቢዝነሶች እንኳን በአፕሊኬሽን በመታገዝ ትርፋማነታቸው እየጨመረ መጥቷል። በሀገራችንም በዓለም አቀፍ ደረጃም እንግዲህ የአፕሊኬሽን ተጠቃሚዎች ቁጥር እየጨመረ መጥቷል። በእኛ ሀገር እንግዲህ ለአንዱ ማሳያ የሚሆነው ነገር ትራንስፖርት ነው። አብዛኛው ሰው ከሚጠቀምባቸው የአፕሊኬሽን አማራጮች መካከል በትራንስፖርቱ ዘርፍ ላይ ያሉ አፕሊኬሽኖች ናቸው። እኔም አሁን ወደ ቢሮ መሄድ ፈልጌያለሁ። ስለዚህ ሞባይሌ ላይ ካሉት የአፕሊኬሽን አማራጮች መካከል አንዱን በመጥራት እሄዳለሁ ማለት ነው። አብረን እንሂድ። በሞባይል ስልኮቻችን የተለያዩ ብዙ ጥቅም ያላቸው አፕሊኬሽኖችን እናስቀምጣለን። በከተማዎች ውስጥ ደግሞ ብዙ እንቅስቃሴዎች የሚደረጉት ከገንዘብ ጋር በተያያዘ እንደሆነ ይጠቀሳል። ገንዘብ ለማውጣት፣ ለማስገባት፣ ለማስተላለፍ ብዙ እንቅስቃሴዎች ይደረጋሉ። አሁን እንግዲህ እኔ ወደ ቢሮ እየሄድኩ ነው ያለሁት። እዚሁ ታክሲ ውስጥ ሆኜ እንግዲህ መክፈል ያለብኝ ክፍያ ስላለ በስልኬ አማካኝነት እከፍላለሁ ማለት ነው። ቢሮ ይደርሻለሁ። እንግዲህ አሁን በእለት ተእለት እንቅስቃሴያችን የምንጠቀማቸው ብዙ የአፕሊኬሽን አማራጮች አሉ። በተለይም ደግሞ በዚህ ሰዓት ላይ መሰባሰብን ለመቀነስ የምግብ አቅርቦት ወይም ደሊቨሪዎች አሉ። ለመዝናኛነት ደግሞ ጌሞች አሉ። አሁን እንግዲህ ቅድስት እኔ ስመጣ እየጠበቀችኝ ጌም እየተጫወተች ነበር ያገኘኋት። ስለዚህ ቀደም ብዬ ነው ቢሮ የደረስኩት። ወደ ስራ ከመግባቴ በፊት ሻይ መጠጣት ፈልጋለሁ ማለት ነው። ሻይን እየጠጣው ደግሞ ካሉት የሚዲያ አማራጮች መካከል አንዱን በስልኬ ላይ ያለውን አፕ በመጠቀም የዕለቱን ዜናዎች እመለከታለሁ ማለት ነው። Thank you.
ስቱዲዮ ደርሻለሁ። አፕሊኬሽኖችን በመጠቀም ቀላልና ፈጣን በሆነ መንገድ ህይወትን እንዴት መምራት ይቻላል የሚለውን ነው የተመለከትነው። እንግዲህ ከቤት እስከ ቢሮ ድረስ ፈጣንና ቀላል በሆነ መንገድ ስልኬ ላይ ካሉት አማራጮች መካከል የትራንስፖርት አፕሊኬሽን ተጠቅሜያለሁ። በቀላሉ ገንዘብ አስተላልፌያለሁ። የዕለቱን ዜናዎችም አንብቤያለሁ። እነዚህንና ሌሎች በሀገራችን የአፕሊኬሽን አማራጮች አሉ። ዛሬ እንግዲህ እንደተባባልነው ስለ አፕሊኬሽን ወይም መተግበሪያዎች ነው የምንነጋገረው። በተለይም በኮቪድ ወረርሽኝ በኋላ ብዙ ወጣቶች መፍትሄ ያላቸውን አፕሊኬሽኖች ዴቨሎፕ ሲያደርጉ ነበር። በዓለም አቀፍ ደረጃም ተጽዕኖ መፍጠር የቻሉ አፕሊኬሽኖች አሉ። በእኛ ሀገርም እነዚያን አፕሊኬሽኖች እየተጠቀምንባቸው ነው። በጣም እናመሰግናለን። የምናወራበት ጉዳይ ስለ አፕሊኬሽን ወይም መተግበሪያዎች ነው። እንግዳ አለኝ። እንግዳዬ ሰናይ አምደወርቅ ይባላል። የሶፍትዌር ባለሙያና አማካሪ ነው። ስለመጣ በጣም አመሰግናለሁ። አመሰግናለሁ። ቀደም ብዬ እንግዲህ እንደጠቀስኩት ስለ አፕሊኬሽኖች ወይም በአማርኛ መተግበሪያ ማለት ይቻላል፣ እንደዛ አይነት ትርጉም መስጠት ይቻላል፣ ስለ እነሱ ነው የምናወራው። ና አፕሊኬሽኖችን በአጠቃላይ ስናይ ከእለት ተዕለት ተግባራችን ከህይወታችን ጋር ስናያቸው ህይወትን ቀለል ባለ መንገድ ለመምራት፣ ፈጣን የሆነ ጊዜ ለመቆጠብ ብዙ አይነት ጥቅሞች አላቸው። ና እኔም ቢሮ ስቱዲዮ እስከምገባበት ሰዓት ድረስ የተለያዩ አፕሊኬሽኖችን ተጠቅሜ እዚህ ለመድረስ ሙከራ አድርጌ ነበር። ና መጀመሪያ ግን ብናነሳው ደስ የሚለኝ ነገር አፕሊኬሽኖች በስልኮቻችን በኮምፒውተራችን ዴስክቶፖች ላይ አሉና አፕሊኬሽን ማለት ምንድን ነው የሚለውን ሀሳብ መጀመሪያ እናውራ። አፕሊኬሽን ማለት ሴት ኦፍ ኢንስትራክሽንስ ወይም ኮምፒውተሩ እንዲገባው ትእዛዞችን ያጠራቀመ ፕሮግራም ማለት ነው። በዛ መልኩ ኮምፒውተሩ ፊድ ሲደረግ እኛ የምንፈልገውን ስራ ይሰራልናል ማለት ነው። ሶ አፕሊኬሽን ኢንጀነራል አንድን ተግባር እንዲፈጽምልን የሚያደርግ ስፔሲፊክ ተግባርን ሊሆን ይችላል፣ እሱን ያጠቃለለ ትእዛዞችን የያዘ ማለት ነው። ብዙ አፕሊኬሽኖች በስልኮቻችን ልንጠቀምባቸው የምንችላቸውን ይዘናል። ና ምንድን ነው እኔ ያስተዋልኩት በተለይ ከኮሮና ቫይረስ በኋላ በኮቪድ ወቅት ያው ችግሮች ሲኖሩ መፍትሄዎች ብዙ ጊዜ ይመጣሉ። ና የተለያዩ አፕሊኬሽኖችን ሀገር ውስጥም በዓለም አቀፍ ደረጃም ዴቨሎፕ ሲሆኑ ብዙ አስተውለናል። ና አንተ በዚህ ወቅት በተለይ በቅርብ ጊዜያት ምን አይነት አፕሊኬሽኖችን አስተውልሃል? ብዙ ወጣቶች እንደዛ ሲሰሩ ነው ያይቻለሁኝ። ከምግብ ጋር ተያይዞ ኦንላይን የምናዝባቸው ከማርኬቶች ጋር ተያይዞ የተሰሩ ነገሮችን ያስተውያለሁ። እውነት ነው። ብዙ ጊዜ በእኛ ሀገር ነባራዊ ሁኔታ የምናስተውለው ስንቸገር ነው እንደዚህ አይነት ወይም አስገዳጅ ሁኔታ ሲኖር ነው አፕሊኬሽኖችን የምንጠቀመው። እንዳልሽው ኮሮና ቫይረስ አንድ በጎ ጎን ይዞ ለሀገሪቱ መጥቷል ብዬ አስባለሁ። ጥሩ ሳይዱን ስናየው ሰው ደፍሮ አፕሊኬሽንን እንዲጠቀም አድርጓል። እንዳልሽው ብዙ ጊዜ የኮሮና ቫይረስ የቁጥር መከታተያ ሲስተሞችን ጨምሮ የዴሊቨሪ አፕሊኬሽኖች እንደዚህ ሲሰሩ ነበረ። ይሄ ለማርኬቱ መነቃቃት አምጥቷል፣ ለሙያውም ደግሞ ቫሊዩ እንዲሰጠው አድርጓል። ይህንን ስናገር ትምህርት ቤት ያሉ ተማሪዎች ፊውቸር እንዲኖራቸው አድርጓል። ወጥተው የሆነ ስራ ሰርተው ገንዘብ እንደሚያገኙ ድሮ በተለምዶ አይቲ የሚሰራ ሰው ቁጭ ይላል ነው የሚባለው። እና አሁን ግን ጊዜው እየተቀየረ እና ብዙ ገንዘብ ማግኘት እንደሚቻል ለእነሱም ለሀገሪቷም ለኢኮኖሚውም መነቃቃት በጣም ጥሩ ፋይዳ አለው። በጣም ብዙ ከአፕሊኬሽኖችም ውጭ የተለያዩ ፈጠራዎችን፣ ሶሻል ሚዲያዎችን፣ የተለያዩ ፕላትፎርሞችን በመጠቀም የተለያዩ ነገሮችን እየሰሩ ገቢ ሲያገኙ የነበሩ ወጣቶችም አሉና ከአፕሊኬሽን ጋር ተያይዘው በቀላሉ መስራት እንደሚቻል ብዙ ሀሳቦች ይነሳሉና አፕሊኬሽን ለመስራት ምንድን ነው የሚያስፈልገው ነገር? በዋናነት እነዚህ ነገሮች መሞላት አለባቸው የምትላቸው ነገሮች ምንድን ናቸው? አዎ ያው ለመጻፍ እስክሪፕቶ እንደሚያስፈልገው ሁሉ ወይም እርሳስ እንደዚህ አይነት እንደሚያስፈልገው ሁሉ አፕሊኬሽንም የምንጽፍበት ዲቫይስ ያስፈልገናል፣ የሆነ መሳሪያ ያስፈልገናል። እዚህ ተመራጭ የሚሆነው ኮምፒውተሮች ላይ ብንጠቀም በቀላሉ አፕሊኬሽኖችን ለመስራት የሚመቸን። ኮምፒውተሮች አቅም ያላቸው ብዙ ኮምፒውተሮች ያስፈልጋሉ ወይስ እንደምንሰራው አይነት አፕሊኬሽን ይወሰናል? እውነት ነው። እንደምንሰራው አይነት አፕሊኬሽን ይወሰናል። አፕሊኬሽኖችን መጻፊያ አፕሊኬሽኖች አሉ፣ አፕሊኬሽኖችን እንድንሰራ የሚያግዙን።
እነሱ አፕሊኬሽኖች ወይም በእኛ ቋንቋ ኮምፓይለር የምንላቸው አፕሊኬሽኖች እነዚህ የኮምፒውተሩን አቅም የሚፈልጉ አሉ። የኮምፒውተር ብዙም አቅም የማይፈልጉም አሉ። ኖርማል እንደ ኖትፓድ አይነት ባሉ ሶፍትዌሮች ብቻ መጻፍ የምንችላቸው ፕሮግራሞች ወይም ሶፍትዌሮች ስላሉ የሚያስፈልገው አንደኛው ነገር ኮምፒውተር ነው። በታብሌትም የሚሰሩ ሰዎች አሉ። በእርግጥ ግን ኮምፒውተር ሁነኛ መፍትሄ ነው እያስባለሁ። እሱ ቢኖር በሱ መስራት ይቻላል። እኛም እንግዲህ በኮሮናም ወቅት አሁንም በነገን ዛሬ ፕሮግራማችን ብዙ አፕሊኬሽኖችን የሰሩ ሶፍትዌሮችን ዴቨሎፕ ያደረጉ ወጣቶችን እየጋበዘን ሀሳባቸውን ሲያስተላልፉ የአፕሊኬሽናቸውን ጥቅሙን ፕሮሞት ሲያደርጉ ነበረ። አንድ እንግዳም እዚህ አናግረናል እና የእሱን ሀሳብ እንሰማለን ማለት ነው። እሺ ተመልካቾቻችን፣ አፕሊኬሽኖች ላይ ነው እየተነጋገርን እያወራን ያለ ነው። ከዚህ ጋር በተያያዘ ቅድስት ተክላይ ከናታን ዳምጠው ጋር ቆይታ አድርጋለች። የእሱን ፕሮግራም ተመልክተን ስንመለስ እኛ እዚሁ እንቀጥላለን ንግግራችን። ስሜ ናታን ዳምጠው ይባላል። የኔታ ኮድ እና የቢብሎኪ መስራችና ስራ አስኪያጅ ነኝ። ቢብሎኪ አፕሊኬሽናችን ለልጆች የኮምፒውተር ፕሮግራሚንግን ትምህርትን በቀላሉ ተረድተው ኮድ እንዲያደርጉ የሚረዳቸው የሞባይል አፕሊኬሽን ነው። አለማችን አሁን ደግሞ ኢትዮጵያም አፍሪካም ወደ ዲጂታል ኢኮኖሚ የሚባለው ወደዛ እያመራን ነው። ይህን ዲጂታል ኢኮኖሚ የሚባለውን ነገር ቢልድ ለማድረግ ሲባል የሰው ስኪልድ ማንፓወር ስኪልድ ሂውማን ሪሶርሳችን የአፍሪካ ደከም ያለ ነው፣ እንዲሁም የኢትዮጵያም ደከም ያለ ነው። ይህንን ነገር ወደ ቴክኖሎጂ አካባቢ ላሉት ልጆች ወደ ቴክኖሎጂ እንዲቀርቡ እና ይህን ዲጂታል ኢኮኖሚ የሚባለውን ነገር ቢልድ ለማድረግ በቂ ማንፓወር ስለሌለን እነዚህ ሞር ልጆች ባስገባን ቁጥር በቂ የሰው ኃይል ይኖራል ማለት ነው። ልጆችን ይህን የኮምፒውተር ፕሮግራሚንግን የሚባለውን ነገር ተምረው ወደፊት በተለያዩ የቴክኖሎጂ ሴክተሮች ላይ ጥሩ ኮንትሪቢሽን እንዲኖራቸው ማለት ነው። አሁን በተሻለ መንገድ አሁንም ኮንትሪቢዩት የሚያደርጉ ሰዎች አሉ፣ ግን በብዛት ኮንትሪቢዩት እንዲያደርጉ ማለት ነው። ይህን አፕሊኬሽን ለመስራት ያነሳሳይ ዛሬ 5 ዓመት ካምፓስ ስንገባ ወደ ኮምፒውተር ሳይንስ ነው ጆይን ያደረግኩት። ባይታይም ኮምፒውተር ሳይንስ ውስጥ ስገባ ኮምፒውተር ፕሮግራሚንግ የሚባለው ዋናው አካሉ ነው የኮምፒውተር ሳይንስ ኤዱኬሽን ማለት ነው። ለዛ ግን በፊት ቆንጆ ባክግራውንድ አልነበረንም። ቁጭ ብዬ ሳስበው እኔም ብዙ ሰው አፌክት ስላደረገ ከአብሮን ክላስ ክላስሜቶችን አፌክት ስላደረገ ያ ነገር ይሄ ነገር እንደ ችግር አየሁት ማለት ነው። እንዴት ባይነታይም እንደ ችግር ሳይሆን እንዴት መፍታት እንደምችል አላወቅኩም ነበረ። ግን 1 ዓመት 2 ዓመት 3 ዓመት በኋላ ካዝኖቼ ትናንሽ ናቸው፣ 10 11 ነበሩ ባይነታይም የዛኔ ጌም ሲጫወቱ አየኋቸው። ታዋቂ ጌም አለ ክላሽ ኦፍ ክላንስ የሚባል ነገር እና ጌሙ ስቲል የሚከብድ ጌም ነው። አሁን ብጫወቶ ስቲል ይከብደኛል፣ ግን እነዛ ልጆች በጣም ኢንጆይ እያደረጉት እና ገብቷቸው እየተጫወቱት ነበረ። እነዚህ ልጆች ጌም ይሄ ክላሽ ኦፍ ክላንስ የሚባለው ኮምፕሊኬትድ የሆነ ጌሙን በቀላሉ እንዲመጫወት ከተቻሉ ኮምፒውተር ፕሮግራሚንግም አይከብዳቸውም። ለእነሱ ሞር ፕሬዘንተብል በሆነ ለእነሱ ቀላል በሆነ መንገዱ ማቅረብ ነው ብያሰብኩኝ ማለት ነው። ለዛ ነው አፕሊኬሽኑ እንደ አፕሊኬሽን ሳይሆን የተሰራው ሞር እንደ ጌም እንዲመስል ነው። ለልጆቹ እንዲቀላቸው እና ደስ እያላቸው እንዲጫወቱ አት ደ ሴም ታይም እንዲማሩበት ነው የሰራ ነው አፕሊኬሽኑ ማለት ነው።
ይሄን አፕሊኬሽን ስንሰራ የመጀመሪያ ያጋጠመኝ ችግር ቲሜን መመስረት ነበረ። ሶ የኔ ባክግራውንድ ወደ ፕሮግራሚንግ ነው፣ ሞር ወደ ዲቨሎፕመንት ወደ ሶፍትዌር ቀርባለው እና ግን ይህን አፕሊኬሽን ለመስራት ግን ከዲቨሎፐር በተጨማሪ የሚያስፈልጉት ዲዛይነሮች አሉ፣ ሳውንድ ላይ የሚሰሩ ሰዎች አሉ እና የተለያዩ ከብዙ አይነት ስኪሎች ያስፈልጋሉ። ሶ እሱኛው አንደኛ ቻሌንጅ የነበረው ይሄ ሁሉ ያለው ቲም መመስረት ነበረ ማለት ነው። ሶ እሱን ለመመስረት ጊዜ ፈይተናል። አፕሊኬሽኑ መሄድ ባለበት ፍጥነት አልሄደም ነበር መጀመሪያ አካባቢ ላይ። ሶ ሁሉንም ነገር በተቻለ መጠን እኔው ለመሙላት ነበር እየሞከርኩ የነበረው። ከዛ የራሴን ድርጅት ጀመርኩኝ። የራሴ የስራ ድርሻ የስራ አስኪያጅ ነኝ። አት ዘ ሴም ታይም ግን በዲቨሎፕመንት ላይ ወደ ፕሮዳክት ዲቨሎፕመንትን አፕሊኬሽኖቹን ዲዛይን ማድረግ አንዳንድ ነገሮችን ዲዛይን ማድረግ ግብአቶች ለአፕሊኬሽኑ ሌሎች የተለያዩ በኤዱኬሽኑ በኩል ሊሆን ይችላል የተለያዩ ግብአቶች ላይ በሀሳብ መርዳት ላይ ይሳተፋለሁ። በስሬ ደግሞ አብሮኝ የሚሰሩ ስድስት በቋሚነት ስድስት አቦን የሚሰሩ ሰራተኞች ላይ ስራ እድል ፈጥሬያለሁ። ቢብሎኪን የመሰሉ እና ሌሎች አፕሊኬሽኖች ጥቅማቸው ለምሳሌ ቅርብ ጊዜ ኮቪድ በነበረ ጊዜ ብዙ ልጆች እና ብዙ ሰዎች ከቤታቸው ሆነው እንዲሰሩ እና እንዲማሩ ተገደው ነበረ። ሶ የነዚህ አይነት የነ ቢብሎክ አይነት አፕሊኬሽን ጥቅሞች አንደኛ ለልጆች ትምህርታቸውን ከቤት ሆነው እንዲከታተሉ ይረዳቸዋል። ለሰራተኞች ደግሞ ሞር እንደዚህ አይነት አፕሊኬሽኖች በበዙ ቁጥር ደግሞ የስራቸውን ሙሉ ስራቸውን በፊት ቢሮ ውስጥ ግዴታ ተቀምጦ መስራት የነበረባቸውን ነገሮች ሙሉ ለሙሉ ሚቲንግ ከማድረግ ጨምሮ ዶክመንት ከመላክ አብሮ ኮላቦሬሽን አብሮ ከመስራት ጨምሮ እነዚህ አይነት አፕሊኬሽኖች በበዙ ቁጥር ነገሮችን ማቅለል ይችላሉ ማለት ነው። የቢብሎክ አፕሊኬሽን በነጻ ፕሌይ ስቶር ላይ ማውረድ ይቻላል። ቢብሎክ በቀላሉ ማግኘት ይቻላል በነጻ። እኛ እንዴት ነው ከአፕሊኬሽኑ የምንጠቀመው? እዛ ላይ የተለያዩ ኢናፕ ጉድስ የሚባሉ ነገሮች አሉ። ተጠቃሚዎቹ የሚገዟቸው አሻንጉሊቶች ሊሆኑ ይችላሉ፣ ተጨማሪ ኮርሶች ሊሆኑ ይችላሉ፣ ሜምበርሺፕ ነገሮች ሊሆኑ ይችላሉ። እነሱን በመግዛት እነሱን ሰዎች ሲገዟቸው እኛ የምንጠቀመው ማለት ነው። ዋናው የቢብሎክ እና የኔታ ኮድ ዋናው አላማችን መጀመሪያ ኢትዮጵያ ውስጥ ያሉ ልጆችን ብቁ ማድረግ ነው። ይሄ ቴክኖሎጂ ላይ በሚባለው ነገር ላይ ወይም ቴክኖሎጂ ላይ የሚባለው ነገር ላይ በጣም ብቁ ማድረግ ነው። ቴክኖሎጂ ላይ አሁን ኦልሬዲ ልጆች እየተጠቀሙ ነው። ስልኮቻቸውን ስልክ እየተጠቀሙ ነው፣ ኮምፒውተር እየተጠቀሙ ነው። ግን እኛ ዋናው ዓላማችን አሁንም ቴክኖሎጂን መጠቀም ብቻ ሳይሆን ቴክኖሎጂን መስራት እንዲችሉ ማለት ነው። የወደፊት እቅዶቻችን የዲጂታል ስኪል ይሄ የቴክኖሎጂ ትምህርት ካስፋፋም ቀጥሎ የሚሆነው እቅዳችን ኤዱኬሽን ላይ መስራት እንፈልጋለን። ኢንጀነራል ኤዱኬሽን ላይ ማለት ነው። ምክንያቱም ትልቁ ችግር ብለን የምናስበው እኔም ቲሞች አብረን የምንጋራው ነገር የኤዱኬሽን ላይ ኳሊቲ ኤዱኬሽን ላይ ጥራት ያለው ትምህርት ላይ ትልቅ ጋፍ አለ፣ አገራችን ውስጥም አፍሪካ ውስጥም ማለት ነው። ሶ ይህንን የኤዱኬሽን ጋፕ መፍታት የምንችለው በቴክኖሎጂ ቆንጆ ቴክኖሎጂ በጥሩ አድርጎ መፍታት ይቻላል። ለምሳሌ ኢንተርኔት አሁን ኢትዮጵያ ውስጥ እየተስፋፋ መሆኑን እናውቃለን። አዘን 3G ቴክኖሎጂ ሞር ከተሞች ውስጥ እየገባ ነው። ብሮድባንድ በቤት ውስጥ ያሉ ቴክኖሎጂ ውስጥ ብዙ ክልሎች ውስጥ እየገባ ነው። እንደዛ ላይ እየቀጠ ነው። 4G ደግሞ ቀስ ብሎ ይገባል። ሶ እነዚህ
ኢንፍራስትራክቸሮች ከተሟሉ በኋላ እነዚህ ኢንፍራስትራክቸሮች ተጠቅመው ኳሊቲ ኤዱኬሽን ከአንድ ቦታ ለምሳሌ ከአዲስ አበባ ሊሆን ይችላል ኦልሬዲ ዲቨሎፕድ የሆነ ሲቲ ነው አዲስ አበባ ብዙ ሰዎችም አሉ ሶ ኳሊቲ ኤዱኬሽኑን ከዚህ ሆኖ እዛ እንዲደርስ ማድረግ እንችላለን ሶ አዲስ አበባ ያለ ልጅም ወይም ሌላ ከተማ ያለ ልጅም ተመሳሳይ እውቀት እንዲያገኙ ማለት ነው ጥራት ያለው እውቀት እንዲያገኙ እንደዚህ ማስፋፋት እንችላለን ማለት ነው አብዛኛውን ኢትዮጵያ ውስጥ የሚታዩ ፕሮብለሞች የሌሎች የአፍሪካ ሀገሮች ላይ የሚታያሉ ሶ ራሱን ነገር ደግሞ ራሱን ቴክኖሎጂ ተጠቅመን ደግሞ ሌሎች የአፍሪካ ሀገሮች ላይ ደግሞ ይህን ኤዱኬሽን ላይ ያለውን ጋፕ ኢንጀነራል ኤዱኬሽን ላይ ያለውን ጋፕ ፊል ማድረግ እንፈልጋለን ሶ ቀጥለው እቅዳችን እሱ ነው የሚሆነው ንግግራችን እንቀጥል ከአፕሊኬሽን ጋር ተያይዞ እንግዲህ ሌላው ማንሳት የምፈልገው ነገር አሁን ያለንበትን ዘመን ስናየው ሞር ዲጂታል ወደ ሆነው ዓለም እየመጣን ነው እና ቴክኖሎጂ መጠቀሙም ግዴታ እየሆነ ነው ወደዛ አይነት ዘርፎች እያመራን ያለ ነው እና የአፕሊኬሽኖች ደግሞ ከቢዝነስ ጋር ተያይዞ የቢዝነስ ስርዓቱን ቀይረውታል ብዬ አስባለሁኝ እና ቀደም ብሎ የነበረው ከቢዝነስ ጋር ተያይዞ የንግዱም የተለያዩ ሂደቶችን ካየ ነው ያው በቦታው ተገኝቶ መሸመትን መክፈልን የሚጠይቅ ነበር በእርግጥ ይሄ ነገር አሁን ላይ ሙሉ በሙሉ ቀርቷል ባይባልም ዘመናዊ ቢዝነስ ለመስራት በተለይ አፕሊኬሽኖች ምን ያክል ነው ፋይዳ ያላቸው ሁለቱ ነገሮች እንዴት ነው አብረው የሚተሳሰሩት አፕሊኬሽኖች ዘርፈ ብዙ ጥቅም አላቸው እንዳልሽው አንደኛው ለመገበያየት ቀጥታ አንድ ቦታ ሳይሄዱ የሆነ ነገር ለመግዛትም ሊሆን ይችላል እንደዚህ ሊሆን ይችላል ያላቸው ፋይዳ በጣም ዘርፈ ብዙ ነው እኛ ሀገር ላይ ካለው ልምድ አንጻር ኮንሰንትሬት ያደረግነው ከተማ ላይ ነው ኦልሞስት ሁሉም አፕሊኬሽኖች ኮንሰንትሬት ያደረጉት ግን አብዛኛው ደግሞ ማህበረሰብ ገጠራማው ላይ አለ ኬንያ ብትሄጂ ወይም እንደ ሩዋንዳ ብንሄድ ያላቸው ተሞክሮ ግብርና ድረስ የገባና አብዛኛውን ይሄ ሌላኛውን ከከተማ ውጭ የሚኖረው ማህበረሰብ ያማከለ አላቸው ያለው የኢኮኖሚክ ፋይዳው ከግብርና እኛ ሀገር ላይ ያለው የግብርና የሚሻሻጡበት መንገድ ገና አልደረሰም እዛ እና ፎከሳችን ፕሮፐርሊ ዲስትሪቢዩትድ ቢሆን በደንብ አቴንሽን ብንሰጣቸው የተሻለ ፋይናንሻል ትራንዛክሽን ይኖረናል የሚል ሳቢ ያለኝ እና እሱን ፕሮፐርሊ መስራት ብንችል የተሻለ ማስለመድም እንችላለን አቴንሽንም መስጠታችን አካባቢውንም እንዲያድግ ያደርገዋል በዛ ላይ ደግሞ ብዙ ስራም እድል ይፈጥራል በተለይ ወደ ክፍለ ሀገር አካባቢ ላሉትም በጣም ብዙ ስራ እድል ይፈጥራል ብያስባለሁ አሁን ላይ ያሉትን ከቅርብ ጊዜ ወዲህ ደግሞ በእኛም ሀገር ላይ ቢዝነሶች ላይ የተለመዱ እንኳን አይነት ቢዝነሶች በአፕሊኬሽኖች በመታገዝ አትራፊ እየሆኑ ነው በጣም ብዙ ሰዎች ጋር መድረስ እየቻሉ ነው እና እነዚህን ሂደቶችና ጅማሮች እንዴት ነው ያያቸው አንተ በጣም እንደ ባለሙያ በጣም ደስ ይልሻል አንድ አንቺ የምትሰሪበት ሙያ ከተማ ላይ አገር ላይ እየተሰራበትና ሰው የልፋቱን እያገኘ ሲመጣ በጣም ደስ ይያለሽ ነው የሚሄደው ይሄንን ስል ግን ብዙ የሚጎድል ነገር አለ ምንድነው የሚጎድሉት ነገሮች አሁን ቀደም እንዳነሳው በግብርናው ዘርፍ ላይ አብዛኛው ማህበረሰብም በዛም ስላለ ኢኮኖሚውም ብዙ ዘርፍ ላይ በግብርናው ዘርፍ ላይ አለ ሰውም ወደ ገጠር አካባቢዎች ስላሉ እነዛ ነገሮች ላይ መስተካከል አለበት የሚጎድለው ነገር ምንድነው ይሄ ነው የሚጎድለው ነገር የምትለው ካለ ያው ገና ዴቨሎፕ ያደረግን እንዳለ ሀገር ያው እንረዳለን ያለውን ክፍተት እንረዳለን ግን አንደኛው ለምሳሌ ኢ-ኮሜርስ ፕሮፐርሊ ኢ-ኮሜርስ ቢኖረን ከውጭው ዓለም ጋር እንደልባችን መሻሻጥ መገበያየት እኛም መሸጥ መቀበል የምንችልበት ፕላትፎርም ቢኖረን የተሻለ ነውና በዚህ ደግሞ ኦሬዲ እየተሰራበትም ነው ከጃክማ ከአሊባባ ጋር አብሮ እየተሰራ ያለ ኢ-ኮሜርስ ፕላትፎርም አለ
እሱ ጥሩ ዜና ነው ለኛ ብዬ ማስበው። ከዛ በተጨማሪ ግን አገር ውስጥ ያሉ የፋይናንሻል ትራንዛክሽንን እንድንሰራ ከሚያገለግሉን መሳሪያዎች አንዱ የኢትዮ ቴሌኮም በኩል ፕሮቫይድ የሚደረግ ጌትዌይ ወይም ሾርት ነምበሮች አሉ። በስልክ አፕሊኬሽን ተሰርቶ ልክ ዲፕሎይ አድርገሽ ይሄ ትራንዛክሽን ስትፈልጊ እነዚህን ነገሮች ፕሮቫይድ የሚያደርግልሽ ሰርቪስ ፕሮቫይደር የሚጠይቀው ፋይናንሻል ዲማንዱ አትራፊ አይደለም እና ኢንካሬጅ የሚያደርግ አይደለም እና ከግማሽ በላይ ኮንሱም የሚያደርግ ከሆነ ይሄ መልሰን ማየት ይኖርብናል ማለት ነው። ይህንን ደግሞ ኢንካሬጅ ማድረጉ ለሀገሪቱ በጣም ነው የሚጠቅመው። ምክንያቱም ዲጂታል ማርኬቲንግ እና እያንዳንዱ ትራንዛክሽኖች ቢኖሩ አገር በጣም ነው የሚጠቀመው እና ልጆችንም እናበረታታለን ሞር ሲስተም እየሰሩ መሸጥ እንዲችሉ ሰው በቀላሉ መጠቀም እንዲችል እያደረገው ይሄዳል እና ብዙ ፓርቲ እንሰበስባለን ይህንን የሚሰሩ ሰዎች። ኢኮኖሚካል ፋክተሩም ደግሞ ትልቅ ነው የሚሆነው። ደስ የሚል ሀሳብ ነው። እንግዲህ መጀመሪያ ላይ አሁን ላይ ቴክኖሎጂና ኢኖቬሽን ሚኒስቴር ሰርተህ ነበር፣ አሁን ደግሞ ጠቅላይ ሚኒስትር ጽህፈት ቤት ነው እና ከሶፍትዌር ዴቨሎፒንግ አንጻር ካሉት አጠቃላይ የሰራቸውን ያንተን ልምዶች እስኪ ያካፍለን። አዎ፣ በዛ በቢሮም የምንሰራው የኔ ስፔሲፊክ ስራ ኢንተርናል አውቶሜሽን ነው። የጽህፈት ቤቱን ኢንተርናል አውቶሜሽን ነው። እያንዳንዱ ቢሮ የሚሰሩ ስራዎችን አውቶሜት ማድረግ፣ ከወረቀት ወደ ሲስተም እንዲዞር ማገዝ። ሶፋር ባለው 2 ዓመት ውስጥ ያሉ ቢሮ ላይ በጣም ብዙ ወረቀት ኮንሱም ሲያደርጉ የነበሩ ስራዎችን ወደ ዲጂታይዝ አድርገን ወደ ዲጂታል አሰራር ቀይረናቸዋል። ምን አይነት አድቫንቴጅ ወይም ጥቅም አላቸው እንደዚህ ዲጂታላይዝድ ማድረግ? የተለያዩ ሰነዶችን ወረቀቶችን ሊሆን ይችላል፣ ምንድን ነው ጥቅማቸው? ከተለያዩ ከትላልቅ ተቋማት በበለጠ በእያንዳንዱ መስሪያ ቤትም ቢወርዱ ምን አይነት አድቫንቴጅ አላቸው? ምን አይነት ጥቅሞች አላቸው? ከስራም ጋር ተያይዞ ጊዜም ከመቆጠብም ያሉትን ፋይሎችም ዶኩመንት ከማድረግ አንጻር ምንድን ነው አስተዋጽኦቸው? የመጀመሪያው ያለው አስተዋጽኦ ብዬ የማስበው መጀመሪያ ባህሉን ነው ማስበው። አሰራራችን ባህላችን ይቀየራል። አንድን ዶክመንት ስንይዝ ምን ምን ነገሮች አብረው መቀመጥ እንዳለባቸው ሳይጓደል እሱን ባህልም ያስተምረናል። ሁለተኛው የምንፈልጋቸውን ዶክመንቶች በአጭር ጊዜ ውስጥ ማግኘት አድቫንቴጅ ይሰጠናል። ሴኪር አድርጎ ማስቀመጥ እንደ ልቡ በወረቀት ቢሆን እሳት ሊያወድምብሽ አይጥ ሊበላብሽ ይችላል። ግን ሲስተም ላይ ደግሞ ሲሆን እንደ ባክአፕ አይነት የተለያዩ ቴክኖሎጂዎች ስላሉ ወይም ክላውድ ላይ ማስቀመጥ ስለምችል ኢዚሊ ዶክመንትሽም አይጠፋም። የተለያዩ አፕሊኬሽን ተጠቅሞ የራስ ላይ የሚፈጥሩ ጫናዎችንም ከመቀነስ አንጻር ጊዜውም የሚጠይቅ ነገር ይመስለኛል። ወደ ዲጂታሉ ዘመን እየመጣን ስለሆነ ከዚህ በኋላ ሞሮፍ በዲጂታል በሆነው ነገር ነው ብዙ ሲስተሞች የሚሰሩት፣ በሮቦቶች ምናምን፣ በሲስተሞች ምናምን ነገር ሊሆን ይችላል ና በእያንዳንዱ ሰው፣ በእያንዳንዱ ግለሰብ፣ ወጣቶች ሊሆን ይችላሉ። እንደነዚህ አይነት ጉዳዮች ላይ አክቲቭ ሆኖ መሳተፍ ምን ያክል ያስፈልጋል? እንደዚህ አይነት እንቅስቃሴዎችንስ ማድረግ? እኛ ሀገር ባይገርምሽ በጣም ብዙ ጭንቅላት በጣም ጎበዝ ልጆች አሉ፣ አቴንሽን ያላገኙ ስራቸው ፕሮፐርሊ ማርኬታይዝ ያልተደረገ እና ሀገራችን ላይ ያለው ባህሉ ይሄ ፕሮሰሶቹ መብዛታቸው አንድን ነገር ከስር ተነስቶ ላይ እንዳይወጣ በጣም ብዙ እክል አለው እና እንደዚህ አይነት ነገሮችን መልመድ ለዚህ ጊዜ መስጠቱ ሞር ጠቀሜታው እኛን በጣም ተወዳዳሪ ያደርገናል። አሁን ኦልሞስት ሁሉም ሀገር ባህል እየሆነ ነው፣ ሁሉም ነገር ወደ ሲስተም እየዞረ ነው እና እንዳልሹ ሮቦቲክስ አለ፣ የተለያየ የሰውን ስራ የሚያቀሉ ነገሮች እየተፈጠሩ ነው በየቀኑ እና እኛም ከነበርኩበት ትምህርት ቤት ከዩኒቨርሲቲ ጀምሮ እየተረዳ ነው የመጣ ነው። ይሄ የኛ አንድ
ላይክ በጣም ኤግዛምፕለሪ አስተማሪ ነበርን እንደውም ለዚህ ጥሩ እንትን የሚሆነንና እሱ ለብቻው ሬጅስተር አድርጎልን ኢንተርናሽናል ሮቦቲክ ቻሌንጅ የሚባል እንድንሳተፍ አድርጎ ነበር። የኛ ባች እንዲሳተፍ አድርጎ ነበር። አርባ ምንጭ ዩኒቨርሲቲ ነው የተማርኩትና እንደዚህ አይነት እድሎች ሲኖሩ የምር ራሳችንን የቱ ጋን ያለ ነው ብለን እንድናይ ያደርገናል። ሀገራችን ላይክ ያለ ጭንቅላት ቴክኖሎጂ ላይ ያለ ላይክ ምን ኮንትሪቢዩት ማድረግ እንደሚችል ገና ስላልተያየን እንዲህ አይነት ነገሮች ናቸው እድል የሚሰጡት። ምን ያክል ትኩረት ያስፈልጋቸዋል እንደዚህ አይነት ጉዳዮች? በተለይም ከመንግስታዊም ሆነ መንግስታዊ ካልሆነ ተቋማት ምን አይነት ለእንደዚህ አይነት ቴክኖሎጂ ጉዳዮች አፕሊኬሽን ዴቨሎፕ ለሚያደርጉ እንደ ዲጂታላይዝድ በሆነው መንገድ ላይ ለሚመጡ ወጣቶች ምን ያክል ትኩረት ይገባል? ምን አይነት ድጋፎችስ ያስፈልጋሉ? በተለይም ደግሞ ከድጋፉም በላይ ደግሞ ከራስ ተነሳሽነት ከራስ ፍላጎት ዘመኑ የሚጠይቀው ነገር ነው ብሎ አምኖም ስራ መስራትም ለዛ ጉዳይ መነሳሳትም ወደ አንድ ደረጃ ወደ አንድ ስቴፕ መሄድም ምን ያክል ያስፈልጋል? እኔ የተረዳሁት ነገር ኢንኩቤሽን ሴንተሮች ይኖራሉ እኛ ሀገር። አንዱ ስራችን ሊሆን የሚገባው አንድን የሆነ ፕሮዳክትን ኢንድ ፕሮዳክቱን ማሳየት እና ማርኬታይዝ ማድረግ ነው። ከብዙ ነገር አንጻር ስንረዳው ፕሮሰሶችን አቅልለን ልጆችን በማክሲመም ኢፈርት ሰፖርት አድርገን የሆነ ነገር ላይ እንዲወጣ ማድረግ እና ሶፍትዌሮች ሲሰሩ በባህሪያቸው አፕዴት የሚደረጉ ናቸው። በዚህ ምክንያት አንዴ ማርኬታይዝ ከተደረገ በኋላ ራሱ አፕግሬድ እየተደረጉ የሚሄዱና ዲስከሬጅም የማያደርጉ ናቸው። እና በደንብ አሁን ላይ ካለው አቴንሽን በጣም ያስፈልገዋል ብዬ አስባለሁ። ያለው ስቲል ኢትዮጵያ አንዱ የተቸገረችበት ፎሪን ኤክስቼንጅ ችግር አለብን። ለምሳሌ ይሄ ኢኮኖሚካሊ ይረዳናል በጣም እንደዚህ አይነት ነገሮችን ኢንካሬጅ ማድረግ። ስለዚህ እንደ መንግስት እነዚህ ነገሮች ኢንካሬጅ መደረጋቸውና ጫፍ መድረሳቸው ዞሮ የሚጠቅመው ሀገርን ስለሆነ በተቻለ መጠን አሁን ካለው አቴንሽን የበለጠ አቴንሽን መስጠትና በተቻለ መጠን በሚኒመም ኢፈርት ልጆቹ ስራቸውን ወደ ውጪ እንዲያወጡ ማድረግ ቢቻል በጣም የተሻለ ነው። አሁን ከዚህ ጋር ተያይዞ ምንድነው የተጠቃሚዎች ነገር? አፕሊኬሽኖች፣ የተለያዩ አፕሊኬሽኖች፣ ሶፍትዌሮች ምናምን ሊሰሩ ይችላሉ። ግን አሁን በዓለም አቀፍ ደረጃም በቅርብ ከኮሮና በኋላ የተሰሩ አፕሊኬሽኖች አሉ። በዛውም ልክ በጣም ብዙ ተጠቃሚዎችን ያገኙ አሉ እና ለምሳሌ ቲክቶክ አሁን በቅርብ ነው እንትን የተባለው፣ ግን በጣም ብዙ ተጠቃሚዎችን ያገኘ ነው እና ከአርቲፊሻል ኢንተለጀንስ ጋር የሆን የሰውን ባህሪ ከማጥናት የምትፈልገውን ቪዲዮ ብዙ ጊዜ የምታጠፋባቸውን ቪዲዮ ወደ አንተ የማምጣቱ ነገር አለ እና እንደዚህ የሚሰሩ አፕሊኬሽኖችን ታዋቂ እንዲሆኑና ብዙ ተጠቃሚዎች እንዲኖሯቸው ምንድን ነው ማድረግ የሚቻለው? ብዙ ተጠቃሚዎች እንዳይኖራቸው የሚያደርጋቸው ምንድን ነው ክፍተቱ? አንደኛው የተጠና ስራ ሁል ጊዜ ኢንድ ጎሉ ይታወቃል። ወይም መጨረሻ ላይ ልናገኘው የምንችለው ነገር ቢያንስ ማርጅኑ እናውቀዋለን ውጤቱን። ብዙ ጊዜ አፕሊኬሽን ዴቨሎፐሮች አንድ ችግራችን በደንብ ሳናጠና የሆነ ያየነውን ነገር ብቻ እንሰራና ከዛ እሱን እንሰራና ሪዛልት እንፈልጋለን። ግን እሱ አይደለም። መጀመሪያ ከሆነ ነገር መነሳት አለብን። ወይ ማርኬት ላይ ዲማንድ ሊኖረው ያስፈልጋል፣ ወይ የሆነ ችግር ፈቺ ሊሆን ይገባል። ስለዚህ ማርኬት ላይ ዲማንድ ያለውን ወይም ይሄንን አጥንቶ የሆነ ነገር መስራት የተሻለ አትኩሮት እንዲኖር ያደርጋል ብዬ አስባለሁ። ያለውንም ትሬንድ የዴቨሎፕመንት ትሬንድም አፌክት ያደርገዋል። ይሄ ነገር በተደጋገመ ቁጥር ሰው ዝም ብሎ ደስ ያለውን ነገር እየሰራ በሄደ ቁጥር ይሄ የአፕሊኬሽን ዴቨሎፕመንት ትሬንዱ አፌክት እየተደረገ እና ጥራት ያለው የዴቨሎፐር ኮሚኒቲ እንዳይኖረን ያደርጋል። ጥራት ያለው እንዲኖረን ከትምህርት ቤት ጀምሮ ሰፖርት መደረግ ያለበት ከፕሮብለም ስቴትመንት ጀምረን የሆነን ነገር
መስራት ወይም ዲማንዱ ናይታን በዛ ዲማንድ መሰረት አስበን መስራት የሚለውን እንደ ሁሌ ባህል بنይዘው ይሄ ነገር ይጨምርልናል ፍላጎት የሚጨምር አፕሊኬሽን ይኖራል ቲክቶክ እንዳልሽው አብዛኛው ሰው በኮሮና ቫይረስ ምክንያት ቤቱ ስለሚቀመጥ ራሱን እየቀረጸ ቪዲዮ ትንንሽ ማድረግ ጀመረና ሌላው የምታዩ ነገር አንዳንዱ ሰው የሆነ ተሰጥኦላ ኖሮት ታያገኛለሽ ላይክ ማያቆን ወይ ድራማ መስራት የሆነ ኢሚቴት ማድረግ ማለት እንደዛና አፕሊኬሽኑ ላይክ ምን ያህል ፍላጎት እንዳለው የምትረጂው ህይወትሽ ውስጥላ ላይክ እስኪገባ ድረስ ነው እነሱም ያጠኑት ማለት ና ይሄ ቢሆን ጥሩ ነው መጀመሪያ ላይ ጥናቶችን ማጥናት በጣም አስፈልጊ ነው ማለት ነው መጨረሻ ላይ ለሚመጣው ውጤት ከፍተኛ ለማድረግ ማለት ነው ብናወራባቸው በያሰብኳቸው ነጥቦች እነዚህ ናቸው የምትጨምረው በዚህ ይሄን ነገር ብናገር የምትለው ነገር ካለ ደስ ይለኛል የምትጨምረው ነገር ካለ አው እኔ አንድ ኖቲስ ያደረኩት ነገር በመንግስት ጋር ስሰራ ኖቲስ ያደረኩት ነገር ዱፕሊኬሽን ኦፍ ኢፈርት አለ ይሄ ፋይናንሻል ፋክተር አለው በጣም አንደኛው ኢንቬንቶሪ ማኔጅመንት ያሰራ አንደኛው መንግስት ቢሮ እዚህ ጋም ሌላ ኢንቬንቶሪ ያሰራል ግን ይሄ አንደኛው በደንብ አድርጎ ቢያሰራ በአንድ በጀት በደንብ አድርጎ ቢሰራ እና ሴንትራላይዝድ ቢሆን አንደኛ ለኢንፍራስትራክቸር የምናወጣው እነዛን ሶፍትዌሮች ውስጥ ለማድረግ የምንጠቀምባቸውን ኢንፍራስትራክቸሮች አንድ እናደርጋለን ሁለተኛም የሶፍትዌር ሪሶርሱንም አንድ አድርገን ወጪ እንቀንሳለን ስለዚህ በዚህ መንገድ ቢሆን መናበብ ጥሩ ቢሆን ሪሶርስ አይባክንም በአንድ ሪሶርስ ሁሉም ሰው መጠቀም ሁሉም ካምፓኒ መጠቀም ይችላልና ይሄኛው እንደ ልምድ ተደርጎ ቢወሰድ ብዙ የሶፍትዌር ስራ ኢን ሚሊየንስ ነው የሚያስወጣው ሶ አንድ ካምፓኒ ያ 10 ቢሊዮን 10 ሚሊየን ብለሽ አስቢውና ስታስቢው ከኛ ሙያ አንጻር ስታስቢው ይሄ ዱፕሊኬሽን ኦፍ ኢፈርት ባይኖር ብዙ ለማኔጅመንትም ይመቻል ለሴኩሪቲም ይመቻል ለአጠቃቀም ይመቻል ያሉ ትሬንዱም ተመሳሳይ ቅርጽ እየያዘ ይሄዳል uniformity ያመጣል አንደኛው government office ከሌላኛው government office በተመሳሳይ uniform በሆነ አሰራር ይሄዳል ማለት ነውና እሱን እንደው ብንለምደው በጣም ትልቅ effect ማየት እንጀምራለን ሌላው ደግሞ ማርኬታችን ዲጂታይዝ አልተደረገም ትልቅ የችግር ከተማችን ላይ ለምሳሌ ዋጋ ንረት ነው ለምሳሌ ኤቭሪዋን ኮምፕሌን የሚያደርገው አይደለም እሱ ለምሳሌ ኦል ኦፍ ሰደን አንደኛው የሆነ አቅራቢ ተነስቶ ቃውን ላይ ቢጨምር እና ሰው ቢማረር ሲል አንስቴቢሊቲ ይፈጥራል ስለዚህ ይሄንንም ሴንትራላይዝድ የሆነ ሁሉም የሽያጭ ማዕከሎች አንድ የሚሆኑበትን ሁኔታ ቢፈጠር ግን properly monitor ማድረግ ይቻላል። እሺ በጣም አመሰግናለሁ ሰናይ ስለመጣ ሐሳብህን ለምደስ ላካፈልከን በጣም አመሰግናለሁ። አመሰግናለሁ በጣም። ተመልካቾቻችን ስለ አፕሊኬሽን ወይም መተግበሪያዎች ነበር ስናወራ የቆየነው አብራችሁን ስለነበራችሁ ስለተከታተላችሁ በጣም እናመሰግናለን። በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።